are very impressed by the reform that Ethiopia is introducing. Ethiopia እያደረገች ባለው ለውጥ በጣም ተደንቀናል። በተለይም ደግሞ ለውጦች ኢኮኖሚውን መሰረት ያደረጉ በመሆናቸው ለቀጠናው ሆነ ለአህጉሩ ጥሩ ይሆናል። በተለይ ያወራን ስላለነው ነጻ የንግድ ቀጠናና የህዝቦች በነጻነት የመንቀሳቀስ መብት ኢትዮጵያ የመሪነቱን ሚና በትጫወት ጥሩ ነው ብያምናለሁ። So it's very important that Ethiopia takes the lead on this area. It's a new start for the country of Ethiopia. ይህ ለኢትዮጵያ ትልቅ ጅማሮ ነው። ኢኮኖሚውን ለመደገፍ በሯን ለውጭ ባለሀብቶች ክፍት አድርጋለች። ይህ ደግሞ ለሀገሪቱ ትልቅ እርምጃ ነው ማለት ይቻላል። Important step that Ethiopia is doing. Ethiopia is very interesting at the moment. ኢትዮጵያ ጥሩ ሁኔታ ላይ ነው ያለችው። ለውጦችን አድርጋለች። እሱንም እያየን ነው። የመጀመሪያው ሴ ፕሬዝዳንት ሾማለች። በላይቤሪያና ሞሪሸስ ቀደም ሲል ሴ ፕሬዝዳንቶች ነበሩ። አሁን ደግሞ ኢትዮጵያ መምጣት ይችላልች። የሀገሪቱ የካቢኔት ማወቃቀር ቢሆን 50-50 ሆኗል። ይሄ ደግሞ የሚደነቅና የሚያስደስት ውሳኔ ነው። And so it's great that has happened. Ethiopia has Addis Ababa, which is the capital of Africa. ኢትዮጵያ የአፍሪካ መዲና ናት። ኢትዮጵያ ውስጥ የሚደረግ ማንኛውም ለውጥ ለሁሉም የአፍሪካ ሀገራት ይተርፋል። ዶክተር አብይ ወሰዱት ለውጥ በተለይ ከኤርትራ ጋር ሰላም ማውረዳቸው የሚበረታታ ነው። በተጨማሪም ለሴቶች የሰጡትን ቦታ ቢሆን የሚያስደስት ነው። ሴት ፕሬዝዳንት ወደ ስልጣን መጥተዋል። በሴኔጋል አምባሳደር በነበሩ ጊዜ እናውቃቸዋለን። እናም ደስተኞች ነን። We have served as ambassador in Senegal. We know her very well, the president. So we are more than happy. Their contribution to peace and security. ለሰላምና ጸጥታ መስፈን ድርሻው አላቅ ያለ ነው። በኢትዮጵያና ኤርትራ መካከለ ያለው ግንኙነት ጤናማ ሆኗል። ስለዚህ አስደሳች ነው ማለት እንችላለን። So that's great.